መገናኛ ብዙሃን የሚመሩባቸው ኤዲቶሪያል ፖሊሲዎች ወይም መመሪያዎች ግጭት ሲከሰት ጋዜጠኞች እንዴት ዘገባዎችን መስራት እንዳለባቸው ማመላከት ላይ ክፍተቶች አሉባቸው ተብሏል። ይህን ያለው የመብቶችና ዲሞክራሲ እድገት ማዕከል ሲሆን እውነታውን በጥናት አረጋግጫለሁ ብሏል። የኢትዮጵያ ቴሌቪዥንም ጥናቱን ካደረጉት ምሁራን ጋር ቆይታ አድርጎ የጥናት ውጤትን ጠይቋል። የጥናት ይፋ ያደረገው ነገር መጀመሪያ ሁሉን አቀፍ በመሆን በኩል ውስነት እንዳለበት ጥናቱ ይፋ አድርጓል። ያሉትም በኤዲቶሪያል ፖሊሲ በአግባቡ በመተግበር ረገድ ስራ ላይ እንደማይውሉ አፈጻጸማቸው ችግር እንዳለበት ይፋ አድርጓል ማለት ነው። መገናኛ ብዙሃን የግጭት አዘጋገብ መመሪያ ባለማዘጋጀታቸውና ጋዜጠኞችም እንዴት እንደሚዘገብ ባለማወቃቸው በኢትዮጵያ ለችግሮች መፍትሄ ከሐሳብ ጦርነት ይልቅ የጦር መሳሪያ ማስቀደም ቀላል እንዲሆን እንዳደረገውም ምሁራኑ ይናገራሉ። አንድ ቡድን ወደ ጦርነት የሚያመራው ድምጹ ሲታፈን ነው። ስለመጀመሪያው ሐሳቡን በሚዲያ እንዲገልጽ ምቹ ሁኔታ መፈጠር መቻል አለበት ማለት ነው። ጦርነቱ ሚዲያው ላይ ይሆናል፣ የሐሳብ ፍጭት ሚዲያው ላይ ይሆናል ማለት ነው። የተለያዩ ወገኖች ወደ ሚዲያው መጥተው እዛ ሚዲያ ላይ የሚያደርጓቸው ውይይቶች ወደ ቀና መልከታ ሊያመጣቸው ይችላል። ልዩነታቸውን በሐሳብ በማንሸራሸር ሊፈቱት ይችላሉ ማለት ነው። ሐሳቡ የታፈነበት እድሉ ያላገኘ ተቋም ግን ወደ አርምድ ሶሉሽን ነው የሚሄደው ማለት ነው። ከአራት ዓመት በፊት ታይቶ የነበረው የመገናኛ ብዙሃን ነጻነት አሁን ላይ ችግር ውስጥ ገብቷል ሲሉም ጥናት ያደረጉት ምሁራን ይጠቅሳሉ። ሐሳብ በነጻነት የመግለጽ መብት ተግባራዊነቱ አጠራጣሪ ሆኗል። አብዛኞቹ በዲጂታል ሚዲያው በሚኒስትሪ ሚዲያው የሚሰሩ ጋዜጠኞች የሚታሰሩበት፣ የሚሳደዱበት፣ የሚሸማቀቁበት ከመዘገብ ይልቅ የማይዘግቡበት ወቅት ላይ ደርሷል ማለት ነው። በ2020 አንስቶ እስከ 2022 እንደ አውሮፓውያን አቆጣጠር ማለት ነው በርካታ ሰዎች የታሰሩበት ነው። ከነዚህም ውስጥ ወደ 62 የሚሆኑ ጋዜጠኞች ሜንስትሪም ሚዲያው ላይም ዲጂታል ሚዲያው ላይም የሚሰሩ የታሰሩበት ወቅት ነው ማለት ነው። ከዚህ አንጻር ስናየው ተግዳሮቶቹ የሚልቁበት ወቅት እየሆነ መጥቷል ማለት ነው። ያዘጋገም መመሪያ ሳይኖር ግጭቶችን በተመለከተ ሲሰሩ የቆዩ ዘገባዎችም አንድ ወገን ሊያስከፋ ይችላል በሚል ፍራቻ የችግሩን ምንጭ ሲነግሩን እንዳልነበሩ ተጠቅሷል። የግጭቱ መንስኤ ምንድን ነው? ኮዞቹ ምንድን ናቸው? ፋክተሮቹ ምንድን ናቸው? ያለው ነባራዊ ሁኔታ ምንድን ነው የሚለው ነገር በደንብ ኢንቨስቲጌት የሚያደርግ ጋዜጠኛ ከሌለ ችግሩ ተባብሶ ሌላ ችግር እየወለደ ነው የሚሄደው። አት ዋን ሞመንት የሆነች ነገር ጸጥ ስልትል ትችላለች፣ ግን ተዳፍኖ ይቀጥላል እንጂ አያቆምም። ሶ በዘላቂነት ለመፍታት እነዚህን ጋይድላይኖች ተጠቅሞ ጉዳዩን ወደ መድረክ ስታመጣ ብዙ ሰውም ይሳተፍበታል፣ ድምፁ የተሰማ ማህበረሰብ ደግሞ ደስተኛ ይሆናል ማለት ነው። ባለው ሁኔታ ግን ያለመዘገብ ሁኔታ ከችግሩን ከመቅረፍ ይልቅ ችግሩን ማባባስ ነው የሚሆነው ማለት ነው። የዛ ግጭት አክተርስ ወይም ደግሞ ተዋንያንስ እነማን ናቸው? ስረ መሰረቱ ወይም ደግሞ ሩት ኮዙ ምንድን ነው? አንድ አካል የሚገፋው ኢንተረስት ወይም ደግሞ ጎሉ ምንድን ነው? ትክክለኛው ደግሞ ከጀርባ ያለው ምክንያት ምንድን ነው የሚለውም በአግባቡ በማወቅ ከነ መፍትሄው አንጻር ሁልጊዜ ግጭትን በምናቀርብበት ጊዜ ተፋላሚ ወይም ተገዳዳሪ ኃይሎቹ ከሚያወሷቸው ነገሮች አንጻር ሳይሆን ስረ መሰረቱን በአግባቡ በመዳሰስ የግጭት ትንተና ማካሄድ ይገባል ማለት ነው። ስለዚህ ጋዜጠኛው ስለ አንድ ግጭት በሚያነሳበት ጊዜ ግጭቱን አውዱን በአግባቡ መረዳት አለበት። እሱ በሚሰራው ነገር ውስጥ በዛ ግጭት ውስጥ የሚያበረክቱ አስተዋጽኦ አዎንታዊ እንዲሆን አበክሮ መስራት አለበትና ያለበትን ኃላፊነት መረዳት አለበት ማለት ነው። መገናኛ ብዙሃን ሁሉን አቀፍ የሆነ የግጭት አዘጋገብ መመሪያ በማዘጋጀት ጋዜጠኛውም መመሪያውን በመረዳት በሚሰሯቸው ዘገባዎች ዜጎችን ለሰላም ሊያዘጋጁ ይገባል ተብሏል።